አየው አየው ጥርቅም እንቁላል ከመሬቱ መሃል ህይወትን ዘርቶ በመኖር አፋፍ ሀብለው ሊጀምሩ ኑሯቸውን ከምድር ሊያደርጉ ዝግጅቱ አልቋል መፈልፈሉ ተጀምሯል ግን አንድ ጸጉረ ልውጥ ንስር መሳይ ጫጩት ከመካከላቸው አብሮ ተፈልፍሏል ምንስ የሚሉት ነው ለሰሚው ግራ ነው ማንነትን ለቆ የመኖር አባዜ ከምድር ተጋብቶ ይባላል ይህስ ኖሮ? እሺ ተው ትንሹን ንስር እስኪያድግ ይጫር ይህንን ምድር በዙሪያው እንዳሉ የዶሮ ግርግር አድጎስ አድጎስ መች ተረዳው እንደሚችል መብረር እንደሆነ ኑሮ ከደመናው በላይ ከሩቅ ላየው ነገር እንዳይነቅል አይን ትላንትናን ሳይሆን ነገን ዛሬ እንደሚኖር የሞተውን ሳይሆን አዲሱ አደን እንደሆነ የሱ መብል የንፋሱ ኃይል እንዲሆነው አቅም ማን በነገረው ነበርኮ ይሄ ማንነቱ አዎ እሱነቱ አረ ማን በበጋው ለዚህ አጥንተ ብርቱ አረ ጎበዚህ ጫጩት ንስር ነው ያለው ውስጡ ታላቅ ዘር እሱ ግን ቀጥሏል መኖር ከዚያ መንደር ዘሮቹ ካልሆኑ ከዶሮ ማህበር ግን አንድ ቀን አውሬ መጣ ሊተናኮል ያንን የዶሮ ማህበር አንዱም አለ በእግሬው ጭኝ ሌላውም ታተረ ሊሾልከው በአጥር ምስኪኑም ተበላ በሕይወት ላይገኝ ንስሩ በረረ አድራሻው ሊቀየር ከፍ ብሎ ነጎደ ትላንትናን ረስቶ ድሉን ተቀዳጀ ላይሰማው የመሬቱ ስህበት ላይሰማው የነሱ ድምጸት ሽቅብ ገሰገሰ መብረሩን ቀጠለ ችግሩ መከራው ጦርነቱ ስቃዩ ታሪክ ሆኖ ቀረ አመጦ አመጦ እንዲሁ መስቀረ ሰላምና ደስታ እረፍት በረከት ይኸው ተወለደ በትንሣኤው ኃይል ወደ ላይ ከፍ አለ አጥፊውም ተብየው ለዚሁ ምክንያት ሆነው እንዲያውቀው ማንነቱን በከፍታ ላይ መብረሩን ሽማግሌም ሆነው አስታርቆት ከራሱ እሰየው አረፈው